ተናስልኝ ተመልካቾቻችን የሰዓቱ ዜናዎች ደርሷል። ዜናዎቹ ወደ እናንተ ከመሳለፋችን በፊት ዋናዎቹን እንጠቁማችሁ። Amnesty International ከሰላም ስምምነት ወዲህ የኤርትራ ጦር ሰራዊት በትግራይ ክልል የጦር ወንጀል ፈጽሟል ሲል ከሷል። በሰፊው እናያለን። በኢትዮጵያ ውስጥ ያሉ ግጭቶች የሽግግር ፍትህ ፖሊሲ ማዘጋጀቱ ላይ ከፍተኛ የሚባል ተግዳሮትና ችግር እንዳልፈጠሩ ተመላክቷል። በዝርዝር እንመለከተዋለን። የሃይማኖት ተቋማት ጉባኤ ለዘመናት የተጠራቀመው ክፋትና ሴራ ለእርስ በርስ ጥላቻና ግጭት መንስኤ ሆኗል ብሏል። መግለጫውን ተከታትለናል። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ሩሲያን ለመጎብኘት ማቀዳቸው ተሰምቷል። ለውጭ የመረጥነው ዜናችን ነው። ተመልካቾቻችን እነኚህንና ሌሎች ሀገር ውስጥና ዓለም አቀፋዊ ዜናዎችን ይዘናል። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ያልፋል። ተድባበ ማራማዛናው ዜናዎቹን እያሳለፍኩ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሆኖ Amnesty International ከሰላም ስምምነት ወዲህ የኤርትራ ጦር ሰራዊት በትግራይ ክልል የጦር ወንጀል ፈጽሟል ሲል ከሷል። ዓለም አቀፉ የሰብአዊ መብቶች ተከራካሪ ድርጅት Amnesty International ነሐሴ 29 ቀን 2015 ዓ.ም ተመረጠ ይፋ ባደረገው ባለ 46 ገጽ ሪፖርት እንዳመለከተው ከፕሪቶሪያው የዘላቂ ግጭት ማቆም ስምምነት ከተፈረመ ወዲህ የኤርትራ ሰራዊት በትግራይ የጦር ወንጀል ፈጽሟል ሲል ወንጅሏል። ዮሐንስ አሰፋ ከም 23 ቀን 2015 ዓ.ም ተመረጠ በፌደራሉ መንግስትና በህዋት መካከል ስምምነት መፈረሙን ያስታወሰው አምነስቲ በውሉ ያልተካተተውና የጦርነቱ ሳታፊ የነበረው የኤርትራ ሰራዊት የሰብአዊ መብቶች ጥሰቶችን እየፈጸመ መሆኑን አነጋግሬያቸዋለሁ ያላቸውን ነዋሪዎች ማኛ አድርጎ አጋልጧል። በወርሃ ግንቦትና ሰኔ 2015 ዓ.ም ተመረጠ በኢትዮጵያና ኤርትራ ወሰን ስፍራዎች በሆኑት ማርያም ሸዊቶና ኮከበ ጽባ ማህበራዊ አገልግሎት ሰራተኞች የህክምና ባለሙያዎችና የመንግስት ባለስልጣናትን ጨምሮ 49 ሰዎችን ለሪፖርቱ ቃለ መጠይቅ ማድረጉንም አመልክቷል። የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ታይግር ቻጉታ በሪፖርቱ በሰፈረ አሳባቸው የኤርትራ ሰራዊት በሴቶች ላይ የግዳጅ ወሲብ በቡድን አስገድዶ መድፈርና የወሲብ ባርነት ፈጽሟል፣ ሰላማዊ ሰዎችንም ገድሏል ሲሉ ተናግረዋል። አክለውም እነዚህ ከፍተኛ የሰብአዊ መብቶች ጥሰቶች እንደ ጦር ወንጀል አለፍ ሲልም በሰብአዊነት ላይ ተቃጣ ወንጀል ተደርጎ ሊወሰድ ይችላል ሲሉ በይነውታል። ምስክርነቷን የሰጠችና የሶስት ልጆች እናት የሆነች አንድ ንስት ለሶስት ተከታታይ ወራት ደጋግመው የግዳጅ ወሲብ እንደፈጸሙባት ተናግራለች። በካምፕ ውስጥ ሌሎች 14 ሴቶች እንደነበሩም መስክራለች። አምነስቲ ከወሲብ ባርነትና የግዳጅ ወሲብ ሰለባ የሆኑ 11 ሰዎችን በኮከበ ጽባ አነጋግሯል። በዚያው ስፍራ ከ40 በላይ ሴቶች ከግጭት ማቆም ስምምነቱ ወዲህ ለግዳጅ ወሲብና ባርነት መዳረጋቸውን በአገር ውስጥ ለሚንቀሳቀስና ስሙ በሪፖርቱ ላልተጠቀሰ አንድ የሲቪል ማህበረሰብ ድርጅት መናገራቸውን አመልክቷል። ድርጅቱ በኮከበ ጽባ በሚገኝ የኤርትራ ጦር ሰራዊት ካምፕ ውስጥ 4 ሰለባዎችን ማነጋገሩን፣ ለደህንነታቸው ሲባል ስማቸው የተቀየሩ ሴቶችን ምስክርነት በሪፖርቱ አካቷል። ፋንታ የተባለች ሰለባ ለአምነስቲ ስትናገር እንዳለችው ኤርትራ ጦር ሰራዊት በካምፕ ውስጥ ከህዳር 1 እስከ ህዳር 3 ቀን 2023 ድረስ ለሶስት ተከታታይ ቀናት የግዳጅ ወሲብ እንደፈጸሙባት መስክራለች። ፋንታ ምስክርነቷን ትቀጥላለች። ለሶስት ተከታታይ ወራት በግዳጅ ወሲብ ሲፈጽሙብኝ ነበር። ከሶስት ወራት ውስጥ አንድ ጊዜ እንኳን ፋታ አላገኘሁም። ከእነርሱ አንዱ ፈጽሞ ሴት ሌላኛው ይተካል። እነርሱ ያላደረጉት ምን አለ ስትልም ትጠይቃለች። ከያዟቸው ጀምሮ በካምፕ ውስጥ ቆልፈውባቸው እንደከረሙ የምትናገረው ፋንታ ምንም አይነት የህክምና እርዳታ ማግኘት እንዳልቻለችም ትገልጻለች። አምነስቲ ከትግራይ ክልል ጊዜያዊ አስተዳደር ባለስልጣናት፣ ከማህበራዊ አገልግሎት ሰራተኞች አገኘሁት ባለው መረጃ መሰረት ሴቶቹን በካምፕ ውስጥ ያጎሯቸው ከህወሓት ታጣቂዎች ጋር ዝምድና አላቸው በሚል እንደሆነ አመልክቷል። ቤዛዊት እድሜዋ 37 ነው። የሁለት ልጆች እናት ናት። በህዳር 2 ቀን 2022 እንደ አውሮፓውያን አቆጣጠር በኤርትራ ጦር ሰራዊት ከኮከበ ጽባ አካባቢ በግዳጅ ወደ ጫካ ትወሰዳለች። በሶስት ወታደሮች ትደፈራለች። ለሶስት ወራትም በራሷ ቤት አግተው እንዳቆዩዋት አጋልጣለች። ቤዛዊት ምስክርነቷን ስትሰጥ ይደረሱልኝ ጩኸት አሰማሽ አላሰማሽ አንቺን ለማዳን የሚደርስ ማንም የለም በማለት ለ90 ቀናት የወሲብ ባሪያ አድርጓት እንደከረሙ ትናገራለች። የህክምና ባለሙያዎች ድህረ የግዳጅ ወሲብ በ72 ሰዓታት ውስጥ የእርግዝናና የተለያዩ በሽታዎችን ለመከላከል መድኃኒቶች መወሰድ እንዳለባቸው ይመክራሉ። ነገር ግን ድርጅቱ ያነጋገራቸው ሰለባዎች የኤርትራ ጦር ሰራዊት ከኮከበ ጽባ እስከወጡበት ጥር 19 2023 ድረስ ምንም አይነት ህክምና እንዳላገኙ መስክረዋል። ሪፖርቱ ከህግ ውጭ ስለተገደሉ ሰላማዊ ሰዎች በሚያትትበት
የሰነዱ ክፍል ደግሞ ተከታዮቹን የምስክሮች ቃል አስፍሯል። ህዳር 2 ቀን የካህናት አባል የሆኑት ቄስ ምህረታብ ከባለቤታቸው ከልጆቻቸውና ከሌሎች ነዋሪዎች ጋር በኮከበ ጽባሁራጃ ቅዱስ ሚካኤል ቤተክርስቲያን ተጠልለው በነበሩበት ወቅት ሪፖርቱ የትግራይ ኃይሎች ሲል የሚጠራቸው የህዋጣቂዎችን ፍለጋ የኤርትራ ጦር ሰራዊቶቹ ወደ ህንጻ ይገባሉ። ወታደሮቹ ወደ ቤተክርስቲያኑ እንደገቡ ሁሉ መሬት ላይ እንዲተኙ አዘው ማነት ተኮር ዘለፋ እየፈጸሙ መደብደብ ይጀምራሉ። በዚህን ጊዜ የ70 አመቱ ቄስ በእነዚህ ወታደሮች ይገደላሉ። የ58 አመቱ የማነ በዛው ቤተክርስቲያን ውስጥ የነበረ አማኝ ደግሞ እንደሚለው ወታደሮቹና ቄሱ ምን እንደተነጋገሩ አልሰማውም፣ ግን ደረታቸው ላይ ተኩሰው ገደሏቸው። ከዚያም ወደኛ መተው ማንም ሰው አስክሬን ለማንሳትና ለመቀበር ቢሞክር እንገድለዋል ሲሉ ዛቱ ይላል። አምነስቲ ኢንተርናሽናል በሪፖርቱ ውስጥ ከኢትዮጵያ ኤርትራ መንግስት ምላሽ ለማግኘት ቢሞክርም እንዳልተሳካለት አመልክቷል። ሪፖርቱን ሲቋጭ ምክረ ሐሳብ ያላቸው ነጥቦች ዘርዝሯል። የሰሜን ኢትዮጵያው ጦርነት ከተቀሰቀሰበት ጊዜ ጀምሮ በትግራይ ክልል የኤርትራን ጦር ጨምሮ በሁሉም ተፋላሚ ኃይላት የሰብአዊ መብቶች ጥሰቶች መፈጸማቸውን አስታውሶ ኤርትራና ኢትዮጵያ የተፈጸሙትን የመብት ጥሰቶች ማጣራት አለባቸው ብሏል። ይህም ዓለም አቀፋዊ መስፈርቶችን በጠበቀ መልኩ እንዲሆን መክሯል። አክሎም በመጪው መስከረም 11 2023 እንደ አውሮፓውያን አቆጣጠር በተባበሩት መንግስታት ድርጅት በሚካሄደው 54ኛው የሰብአዊ መብቶች ጉባኤ ላይ አለኝ ያለውን መልእክት አስተላልፏል። በዚህም ዓለም አቀፉ የሰብአዊ መብቶች ባለሙያዎች ኮሚሽን በኢትዮጵያ የሥራ ዘመኑን እንዲያድስ ጠይቋል። ምንም እንኳን አምነስቲ ይህን ቢልም የኢትዮጵያ መንግስት ግን የዚህ ኮሚሽን የሥራ ጊዜ እንዲጠናቀቅ ደጋግሞ ጠይቋል። በቀጣዩ ዓመት ይተገበራል በተባለው የሽግግር ፍትህም ተጠያቂነት እንደሚሰፍን መናገሩ አይዘነጋም። በትግራይ ክልል ያለው የፖለቲካ ለውጥ ህዝቡን ወደ ጥፋት እየከተተው በመሆኑና የህዝቡን ጥያቄ እየፈታ ባለመሆኑ ሰላማዊ ሰልፍ ማድረግ እንዳስፈለገ ተገልጿል። የኪዳን ለስር ነቀል ለውጥ በሚል የውናት ሳልሳይ ወያን እና ባይቶና ፖለቲካ ፓርቲዎች በጥምረት የፈጠሩት ቃል ኪዳን እንደሆነ የተገለጸለት ይህ ጥምረት ጳጉሜ 2 ቀን 2015 ዓ.ም በትግራይ ክልል ሰላማዊ ሰልፍ ለማድረግ ዝግጅት እያደረገ መሆኑን የጥምረቱ የሚዲያ አስተባባሪ ለአሻም ገልጸውላታል። የትግራይ ህዝብ እንደ ህዝብ እየጠፋ ነው ያሉት አስተባባሪው፣ በዚህም ምክንያት ከዚህ የከፋ ሁኔታ ከመፈጠሩ በፊት መስተካከልና የህዝቡ ጥያቄ መፈታት ስለሚገባ የሚደረግ ሰላማዊ ሰልፍ መሆኑንም አንስተዋል። ላለፉት 2 ዓመታት የኢትዮጵያ መንግስትና ሌሎች ኃይሎች በትግራይ ህዝብ ላይ ያወጁትና የፈጸሙት የዘር ማጥፋት ማህበረሰቡ ላይ ያሳደረው ተጽዕኖ ሳይመለስ አሁንም ድረስ ጥያቄዎቹ መቀጠላቸውንም አንስተዋል። አሁን ላይ በክልሉ ያለው ፖለቲካዊ ስርዓት ጥፋት ውስጥ እየከተተን ነው ሲሉም ገልጸዋል። ሰልፉ የህዝብ ሰልፍ ነው። በ38 ብዛት ያለው የህዝብ ጥያቄዎች የያዘ መፈክሮች ይዘናል። እነዚህ መፈክሮች በዋናነት የህዝብ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ደህንነት እና ጸጥታ ጥያቄዎች የያዙ ናቸው። ጥያቄዎቹ ማለት ነው። እነዚህ 38 ጥያቄዎች ለህዝብ በትነናል። ቅስቀሳ ማድረግ ጀምረናል። የፖለቲካ ቅስቀሳ ሰልፉ ማለት ሰልፉ ላይ ሰው እንዲመጣ የማድረግ ስራ ጀምረናል። የተለያዩ ሚዲያ ስራዎች እየሰራን ነው። ትንሽ ታረጋላችሁ እናረጋለን፣ አታደርጉም፣ ከስርዓቱ ጋር አታካራ ውስጥ ነው ያለ ነው። አታካራ እየተደረገ ያለው ከስርዓቱ ባህሪ ነው እንጂ እኛ ያጠፋ ነው ነገር ወይም የተሳሳት ነው ነገር የለም ብለን ነው የምናምነው። የክልሉ ጊዜያዊ አስተዳደር በቀጥታ ሰልፉን ማድረግ አትችሉም ባይለንም ቀና የሆነ ምላሽ ግን እንደሌለው አልሸሸጉም። እንደ ምክንያት የሚያነሳው የጸጥታ ከለላ ማድረግ አንችልም የሚሉና የበዓል ወቅት ነው የሚሉ መሆናቸውንም ገልጸዋል። እንደ ሪፖርተራችን ጽዮን ታደሰ ዘገባ አስተዳደሩ እንደ መንግስት ማድረግ ያለበትን አላደረገም ቢልም በጥምረቱ በኩል መደረግ ያለባቸውን ማድረጋቸውን እና ሰልፉም እንደሚካሄድ ነው የገለጹት። መንግስት ወይም አስተዳደር የሚባል አካል ጸጥታ መጠበቅ ስራው ነው። እሱን አላርግ እያለ ያለው። ስለዚህ መብት የጠየቁ ሰዎች መብታቸውን ወደኋላ እንዲሉ ሳይሆን ማድረግ መሆን ያለበት ኃላፊነት ያለበት አካል ኃላፊነት እንዲወጣ ነው። ስለዚህ ተደጋጋሚ እየጠየቅን ያለ ነው፣ መሆን አለበትም እያልን ያለ ነው። ሰልፉ በጣም ሰላማዊ በሆነ መንገድ እንዲደረግ እናንተ ማድረግ ያለባቸው ነገር ነው እያልን ያለ ነው። ሰልፉን ለማድረግ በርካታ ምክንያቶች መኖራቸውንና በክልሉ ያለው የፖለቲካ ስርዓትም ይህንን ያባባሰ መሆኑን ነው የተናገሩት። የጄኔሳይድ ሰርቫይቨር ነን። እንደ ህዝብ በጣም ብዙ ነገሮች የተበላሹብና ያለቅን የተጨፈጨፍን ህዝብ ነን። እሱ ብቻ ግን አይደለም። ፖለቲካው ሲስተማችን ደግሞ ለእንደዚህ አይነት ጭፍጨፋም ያጋለጠን፣ እንደገና ደግሞ ለደህንነት ሳይሆን ለበለ ጥፋት እያጋለጠን ነው ሆነው እያልን ያለ ነው። ከዛ ቅድም የነገርኩሽ 38 የሚሆኑት የህዝብ ጥያቄዎች ይዘን ወጠና ስልሽ 38 በጣም ብዙ ነው። እንደምታውቂው ሰልፍ ሲደረግ በአንድ ርዕሰ ጉዳይ ወይ በአንድ ጥያቄ ላይ ምናምን፣ በአብዛኛው በሁለት በሶስት በአራት ጥያቄ ነው የሚሆነው። 38 ጥያቄ ማለት ምን ማለት ነው? እንደ ህዝብ
እንደ አገር ወይ እንደ ትግራይ ሰልፉ በክልል መዲና በሆነችው በመቀሌ ከተማ ከጳጉሜ 2 2015 ጀምሮ ለሶስት ተከታታይ ቀናት እንደሚደረግም አስተባባሪው ተናግረዋል። በኢትዮጵያ ውስጥ ያሉ ግጭቶች የሽግግር ፍትህ ፖሊሲ ማዘጋጀቱ ላይ ከፍተኛ የሚባል ተግዳሮትና ችግር እንዳልፈጠሩ ተመላክቷል። በፍትህ ሚኒስቴር በኩል በወርሃ ጥር ይፋ የተደረገው የሽግግር ፍትህ ረቂቅ ሰነድ አዘጋጆች ቡድን ለዘጠኝ ወራት ሲከውኗቸው የነበሩ ተግባራትን አስመልክቶ ነሐሴ 30 ቀን 2015 ዓ.ም ተመረተ ጋዜጣዊ መግለጫን ሰጥቷል። ሀገሪቱ ያለችበት ወቅታዊ ሁኔታ ፖሊሲ ማዘጋጀቱ ላይ ከፍተኛ የሚባል ተግዳሮትና ችግር እንዳልፈጠሩ የተገለጸ ሲሆን የሽግግር ፍትህ በዚህ አውድ ውስጥ ሆኖ መተግበር እንደሚችል ይኸው የባለሙያ ቡድን ገልጿል። ሲሆን ታደሰ የሽግግር ፍትህ ረቂቅ ሰነድ አዘጋጆች ቡድን የዘጠኝ ወራት ዝርዝር የሥራ መረጃዎችን ለማቅረብ በሚል የተዘጋጀ ጋዜጣዊ መግለጫ ነሐሴ 30 2015 ዓ.ም ተመረተ ሰጥቷል። ሀገራዊ ምክር ሐሳቦችን መሰብሰብ ከጀመረ ወራት መቆጠራቸውን የገለጸው ቡድኑ የሽግግር ፍትህ አስፈላጊነትን ለመረዳት ሀገራዊ አውዱን መመልከት እንደሚገባ መላክቷል። የሂደቱን አስፈላጊነት ሲያብራራም ያለፉ በደሎችን፣ ሰብአዊ ጥሰቶችንና ወንጀሎችን በሚገባ አልፈታንም ያለ ሲሆን ያለፉትን ያልተፈቱ በደሎች በሽግግር ፍትህ መፍታት ካልተቻለ ለወደፊትም አለመደገማቸውን ዋስትና አይኖረንም ብሏል። አክሎም የሀገረ መንግስት ግንባታው በትክክለኛ መንገድ እንዲጓዝም የሂደት አስፈላጊ ነው ሲል ገልጿል። ከዚህ በፊት የሞከርናቸው ሽግግር ፍትህ ተግባራዊ ሂደቶች ሁሉን አቀፍ የሆነ የሽግግር ፍትህ የፖሊሲ ማቀፍ ባለመኖሩና ሁሉንም አካታች የሆነ ስላልነበር እንዲሁም በሌሎች በርካታ በሚል በተነሱ ምክንያቶች የተፈለገው ውጤት ማምጣት እንዳልተቻለም ተገልጿል። አካሄደናቸዋል ባለው የግባት ማሳባሰብ ሂደት ያነጋገርኳቸው ሰዎችም አስፈላጊነቱን ነግረውኛል ያለው ቡድኑ እያዘጋጀ ያለውም አተገባበሩን ሳይሆን የፖሊሲ ሰነድ ረቂቅ መሆኑን ደጋግሞ ገልጿል። የሽግግር ፍትህ ፖሊሲ ረቂቅ ማዘጋጀቱን የጀመርነው በቅርቡ የሚመስላቸው ሰዎች አሉ ያለው ይኸው የባለሙያዎች ቡድን ለዚህም ከዚህ ቀደም ሲከወኑ ነበር ያላቸውን ተግባራት አብራርቷል። የህግና ፍትህ ጉባኤ የሚባል 2010 ሽግግር በኋላ የህግና የተቋማት ማሻሻያዎችን በሚመለከት ለመንግስት ምክር ለመስጠት የተቋቋመ የአማካሪ ጉባኤ አለ። ኤልጃክ የሚባለው ሌጋል ኤንድ ጀስቲስ አድቫይዘሪ ካውንስል። ያ ካውንስሉ የተለያዩ የስራ ቡድኖች አሉ። የወንጀል ፍትህ የሥራ ቡድን የሚባለው ኢትዮጵያ ውስጥ ሁሉን አቀፍ በሚመጋገብና በሚደጋገፍ መልኩ የሚተገበር የሽግግር ፍትህ ያስፈልጋል ብሎ 2012 ላይ ጥናት ኢንተርኔት ላይ ጎግል ብታረጉት አሁን የሚገኝ ጥናት 2012 ይፋ ተደርጓል። ይሄ ኤልጃክ የሚባለው መንግስት ያቋቋመው ለመንግስት ግብአት ሐሳብ እንዲሰጥ የተቋቋመ ነው። ከዛ ጊዜ ጀምሮ ነው ማለት ነው ውትወታው የሽግግር ፍትህ አስፈላጊነት ላይ የነበረው። ግጭቶች ባሉበት ሁኔታ ይህን ሂደት ተግባራዊ ማድረግ ይቻላል ወይ በሚል ለሚነሱ ጥያቄዎች የሌሎች ሀገራትን ተሞክሮ በማንሳት በዚህ አውድ ውስጥ ሆኖም መተግበር እንደሚቻልና ኢትዮጵያ የሚያስፈልጋት ይህ መሆኑን አብራርተዋል። ይህ ሂደት በቀጣይ የሀገሪቱ ጣፈንታ ላይ ወሳኝ የሆነ ሚና እንደሚኖረውና በሁሉም የህብረተሰብ ክፍል ተሳታፊ የሆነበት ለማድረግ እየሰራ መሆኑን የገለጸው ቡድኑ በአተገባበሩ ላይ ሊኖሩ የሚችሉ ችግሮችንም ለመፍታት ሂደቱ በራሱ ተጽዕኖ እንደሚያሳድር አብራርቷል። ይህ የግብአት ማሰባሰቢያ ሂደት ከአዲስ አበባ ከተማ አስተዳደር ውጪ በ12ቱም ክልሎችና በአንድ ከተማ አስተዳደር ጭምር በሁሉም የሀገሪቱ አካባቢዎች መድረስ መቻሉን ቡድኑ ገልጿል። በእነዚህ 47 የግብአት ማሰባሰቢያ መድረኮች ውስጥም በእያንዳንዱ መድረክ 60 ሰዎች መሳተፋቸውን ገልጾ በሚቀጥሉት ሳምንታትም ቡድኑ የሚከውናቸውን ተግባራት ዘርዝሯል። እስካሁን በዚህ ሁሉ ሂደት የሰበሰብናቸው ግብአቶች በጣም ብዙ ናቸው። በጣም ውስብስብ በሆኑ ጉዳዮች ላይ ህዝቡ በተለያየ መልኩ የገለጻቸው ሀሳቦችን ወይም ሀሳቦችን አቋሞችን ወደ አንድ ሲስተማቲክ ሆነ መንገድ ማደራጀትና ይሄ የቀረበው እንዴታ ደግሞ የመተንተን ስራ የመጀመሪያ ስራችን የሚሆነው ይህን ተከትሎ የምንሰራው ስራ የማጠቃለያ ሪፖርት ዝግጅትና በዚህ ሂደት የሚፈለጉ ዋና ዋና ግኝቶችን ኢስታብሊሽ የማድረግ ነው። ቀጥሎ የሚከተለው ሂደት የረቂቅ ፖሊሲ ሰነዱን ራሱን ማዘጋጀት ነው። የረቂቅ ፖሊሲ ሰነዱን ካዘጋጀን በኋላ እንደ ቫሊዴሽን በሚመስል ኤክሰርሳይዝ ከመንግስት አስተዳደር አካላት ጋር አንድ ከህዝቡ ጋር ደግሞ አንድ ሜጀር የሆኑ መድረኮችን በማዘጋጀት አንድ የመጨረሻ ራውንድ ኦፍ ኮንሳልቴሽን በሚቀጥሉት ጥቂት ሳምንታት ውስጥ ለማካሄድ ሀሳብ አለ። ይህ ሂደት ካለፈ በኋላ እና የቫሊዴሽን ኤክሰርሳይዙ ከተጠናቀቀ በኋላ የወርኪንግ ግሩፕ ኦፍ ኤክስፐርትስ ሚሽን የተጣራውን እና የመጨረሻ ቨርዥን
የሽግር ፍትህ የፖሊሲ ማዕቀፉን በማዘጋጀታ ለመንግስት በማስረከብ ስራውን የሚያጠናቅቅ ይሆናል ማለት ነው። በተለያዩ የህብረተሰብ ክፍሎች ዘንድ በሽግግር ፍትህና በሀገራዊ መከከር ሂደቶች መካከል ለሚነሱ ጥያቄዎችም የቡድኑ አባላት ማብራሪያ የሰጡ ሲሆን በዚህም እነዚህ ሂደቶች ያላቸውን ተመጋጋቢነት የሌሎችን ሀገራት ተሞክሮ በማንሳት ጭምር አስረድተዋል። አንዳንድ ሀገሮች ደረጃ በደረጃ ይሞክራሉ። ለምሳሌ ሀገራዊ ምክክር ያደርጉና የሀገራዊ ምክክሩ ውጤት የሽግግር ፍትህ ያስፈልጋል የሚል ከሆነ ወደ ሽግግር ፍትህ የሄዱ ሀገራት አሉ። አንዳንድ ሀገራት ደግሞ ያለ ሀገራዊ ምክክር የሽግግር ፍትህ ብቻ ይሞክሩ ሀገራት አሉ። አንዳንድ ሀገሮች ደግሞ ሁለቱንም በተመሳሳይ ጊዜ በተመሳሳይ ፕሮሰስ የሞከሩ ሀገሮች አሉ። ስለዚህ አንድ አይነት ፎርሙላ እንደዚህ መሆን አለበት የሚል አንድ አይነት ፎርሙላ የለም። ሀገራት ከራሳቸው አውድ በመነሳት ነው እነዚህን ፕሮሰሶች የሚተገብሩት የሚለውን መውሰድ እንችላለን። እውነት ማውጣት በራሱ አንድ የፍትህ አይነት ነው። ትሩዝ ራሱ እውነቱ መውጣቱ ለብዙ ማህበረሰብ ክፍሎች አንድ የፍትህ ዲማንድ ነው። እነዚህ መጠነ ሰፊ ሲሪየስ ምንላቸው የሰብአዊ መብት ጥሰቶች፣ በደሎች እንዴት ደረሱ፣ የደረሱ ማን ነው ያደረሳቸው፣ ተጠያቂነት አለው የሽግግር ፍትህ? ብዙ አንደኛው ትልቁ ፒላር የሽግግር ፍትህ ክስ ነው። በሀገራዊ ምክክር ፕሮሰሶች በአብዛኛው ክስ የለም። የተደረጉት የግባት ማሰባሰብ ሂደቶች ያሳተፋቸው ሰዎች ለዚህ ሂደት ተግባራዊነት በቂ ናቸው ወይ በሚልና ግጭቶች ባሉባቸው አካባቢዎች የግባት ማሰባሰብ ሂደቱን በሚገባ አግኝተናል ብላችሁ ታስባላችሁ ወይ በሚል ካሻም ለተነሱ ጥያቄዎችም ምላሽ ያሉትን ሰጥተዋል። ኮርስ እኛ 47 የክልል መድረኮችን ያዘጋጀነው ብንችል ሁኔታዎች ቢፈቅዱ ሀብቱ ቢኖር 100-200 መድረኮችን ማዘጋጀት ብንችልና የበለጠ ከከተሞች ወጥተን ከከተማው ውጭ ያሉትና አብዛኞቹ ሪሞት የሆኑ ኤሪያዎችንም ደርሰን ሁሉንም ህዝብ በዚህ ጉዳይ ላይ ያለውን እይታ የሚያጋራበት ማፖች መፍጠር ቢቻል እሰየው ነበረ። ግን for obvious reasons ያን ማድረግ አይቻልም። ህገ መንግስት እንኳን ስናረቅ በህገ መንግስት ማድረግ ሂደት የምንደርስበት የህዝብ ብዛት ሁሉ ግዜ ውስን ነው፣ የሜትሮሊካል ኢሹ ነው። ስለዚህ እኛ የተከተልነው ሂደት በተቻለ መጠን ሁሉን የኢትዮጵያ ክልሎች ግዛቶችን የሚያካትት ሁሉም የማህበረሰብ ክፍሎቻችንን በተቻለ መጠን ተደራሽ ማድረግ የሚችል ግን ደግሞ at the same time representativenessን ኢንሹር ማድረግ የሚችል አፕሮቾችን ለመከተል 60 ሰዎች በ47 መድረኮችም ያደረግነው ከዛ አንጻር ነው። እንደዚህ አይነት ግብአት የማሰባሰብ መድረክ ቁስል በደል ችግር የመስሚያ መድረክ አይደለም። ቁስሉን በደሉን ችግሩን የሚፈቱልን መፍትሄዎች የማፈላለጊያ እንጂ የሽግግር ፍትህ ራሱ እውነት ማፈላለግ የትኛውንም አማራጭ ንምረት ተጠያቂነት ላይ የትኛውም አማራጭ ንምረት ችግራችንን በደላችንን እነሱ ተቋማት እንዲፈቱልን እንጂ አሁን ስለ ችግር ስለ በደል የማውሪያ ከትግበራ ጋር ኮንፊውዝ ማድረግ የለብንም ማለት ነው። እንግዲህ የሽግግር ፍትህ ሁሉ ነገር በተመቻቸበትና በሚደላ አውድ ውስጥ አይደለም የሚደረገው። የሽግግር ፍትህ ብዙ መደናቀፎችና ውጣውረዶች ችግሮች ባሉበት አውድ ውስጥ መፍትሄ የምንፈልግበት በጣም አዳጋችና ከባድ አውድ ነው። በራሱ የትኛውም ዓለም ላይ እኛ ያያረግን ያለነው ፖሊሲ ማዕቀፍ የማዘጋጀት ነው። ያሉ የኛ ሀገር አውዶችና ግጭቶች እኛ ምናረገው የሽግግር ፍትህ ፖሊሲ ማዘጋጀት ሂደቱ ላይ ከፍተኛ የሚባል ተግዳሮትና ችግር ፈጥረዋል ይባል አይችልም። ይህ የሽግግር ፍትህ ሂደት በቀጣይ 2016 ዓመተ ምህረት ተግባራዊ እንደሚደረግ መገለጹ አይዘነጋም። እናት ፓርቲ በንጹሃን ዜጎች ላይ እየተፈጸመ ያለው ግድያ በአስቸኳይ እንዲቆም ጠይቋል። እናት ፓርቲ መንግስት በአማራ ክልል እያከናወነ የሚገኘውን ጦርነት በአስቸኳይ አቁሞ ችግሮች በውይይት ማዕቀፍ ብቻ እንዲፈቱ በተደጋጋሚ መጠየቁን መግለጫው አስታውሷል። ነሐሴ 29 ቀን 2015 ዓ.ም ተመረተ በሰሜን ሸዋ ዞን ማጀቴ ከተማ የመንግስት የጸጥታ ኃይሎች ወስደውታል ባለው እርምጃ 29 ንጹሃን ዜጎች በየመኖሪያ ቤታቸው በአሰቃቂ ሁኔታ መገደላቸውን ለመረዳት ችያለሁም ብሏል። ምንም እንኳን ፓርቲው ይህን ቢልም አሻም መረጃውን ከመንግስትም ሆነ ከገለልተኛ አካል ለማረጋገጥ አልቻለም። በተመሳሳይ ነሐሴ 29 ቀን 2015 ዓ.ም ተመረተ በምስራቅ ጎጃም ዞን ቢቡኝ ወረዳ ሞሰባ ሽሜ አቦ ቀበሌ አዳራሽ ጎጥ ላይ እና በምዕራብ ጎጃም ዞን ደጋዳሞት ወረዳ አረፋ መድኃኒዓለም ቀበሌ ልዩ ስሙ ሐሙስ ገበያ መንግስት በፈጸመው የድሮን ጥቃት ንጹሃን ዜጎች ሰለባ መሆናቸውን አመላክቷል። የኢትዮጵያ ውስብስብ ፖለቲካዊ ችግሮች የሚፈቱት በጦርነት ሳይሆን በሰከነና በሰለጠነ የሐሳብ ጉርብትናና ውይይት ብቻ ነው ሲልም አጽንኦት ሰጥቶበታል። ፓርቲው ከቅርብ ጊዜያት ወዲህ ሲያንጸባርቀው የቆየውን የአስቸኳይ አገራድን ውይይት እንዲካሄድም በዚሁ መግለጫው አስታውሷል።
የሃይማኖት ተቋማት ጉባኤ ለዘመናት የተጠራቀመው ክፋትና ሴራ ለእርስ በርስ ጥላቻና ግጭት መንስኤ ሆኗል ብሏል። የኢትዮጵያ የሃይማኖት ተቋማት ጉባኤ ነሐሴ 30 ቀን 2015 ዓ.ም በሰጠው ጋዜጣዊ መግለጫ መጪው የ2016 አዲስ ዓመት የብሩህ ተስፋ የአንድነት የፍቅር እንዲሆን ከጳጉሜ 3 ጀምሮ ለሶስት ተከታታይ ቀናት በመላው ሀገሪቱ ተግባራዊ የሚደረግ የጸሎትና የንስሐ መርሃ ግብር እንደሚካሄድም አስታውቋል። መግለጫው ለዘመናት የተጠራቀመው ክፋትና ሴራ ለእርስ በርስ ጥላቻና ግጭት መንስኤ ሆኖ መቆየቱን አስታውሶ ይህንን ለመፍታት ታሳቢ የተደረገ መርሃ ግብር መሆኑንም አመላክቷል። ፍራውል ኃይሉ የኢትዮጵያ ሃይማኖት ተቋማት ጉባኤ የ2016 አዲስ ዓመትን አስመልክቶ ከጳጉሜ 3 እስከ ጳጉሜ 5 2015 ዓ.ም ድረስ የሚቆይ የሶስት ቀናት ብሔራዊ የጸሎትና የንስሐ መርሃ ግብር ማዘጋጀቱን ነሐሴ 30 ቀን 2015 ዓ.ም ባወጣው መግለጫ አስታውቋል። በኢትዮጵያ ላለፉት ዓመታት አባቶች ሲገፉ በእርስ በራስ ስንገዳደል ምድሪቱ በደም ስትራጭ ከፈጣሪ ስንጣላ ቆይተናል ያለው መግለጫው አሁን ሁሉም በየእምነቱ ወደ ፈጣሪው በንስሐ ይቅርታን የሚጠይቅበት መርሃ ግብር መሆኑ ተመላክቷል። የጉባኤው መግለጫ ለዘመናት የተጠራቀመ ክፋትና ሴራ ሲሰራ የቆየና ዛሬም በመሰራት ላይ ስለሚገኝ ይህም ለእርስ በርስ ጥላቻና ግጭት መንስኤ መሆኑን አስታውሶ ይህንን ለመፍታት ታሳቢ ተደርጎ መርሃ ግብሩ እንደተዘጋጀ የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ ተናግረዋል። በሀገራችን ለዘመናት የተጠራቀመ ግፍና በደል የቂም በቀል ስሜት ስላለ ዛሬም ለትውልድ የሚተላለፍ በደል እየተፈጸመም ስለሆነ ባለፉት ዘመናት የእምነት አባቶቻችንን ስላዋረድን ስለገደልን ለመከራም ለስደት ስለዳረግን የሃይማኖት ተቋማትና የማምለኪያ ስፍራዎችንም ስላፈራረስን ስላቃጠል ምእመናንን ስላፈናቀል በመከባበር ፈንታ ስለተናናቅን በመመራረቅ ፈንታ ስለተረጋገም ፈጣሪን በአደባባይ ስለካድን ፍትህ ስላዛባን ምድራችንን እርስ በእርስ ደም ስላጨቀየን በአጠቃላይ በደለኞች ስለሆን በፈጣሪ ፊት በንስሐ መውደቅ ያስፈልገናል ብለን እናምናለን። ከበደላችን ተመልሰን ንስሐ ገብተን መጠገን ስላለብን ከወደቅንበት መነሳት ይቅር ተባብለን የጋራ ሀገር የጋራ አካባቢ መገንባት ስላለብን ጸሎትና ንስሐችን ወደ ፈጣሪያችን ደርሶ ለሕዝባችን ስብራት መጠገን ከውድቀቱም መነሻ ለሐዘኑም ማስረሻ እንዲሆን ታስቦ የተዘጋጀ ነው። ጉባኤው መርሃ ግብሩን ሲያዘጋጅ ሶስት አበይት ጉዳዮችን ይዞ መሆኑን ያነሱት ቀሲስ ታጋይ ታደለ እነዚህም ይቅርታ፣ ንስሐና እርቅ መሆናቸውን አመላክተዋል። በዚህ የጸሎት መርሃ ግብር ላይ ሶስት አበይት ዓላማዎች ይኖሩታል። ንስሐ፣ ይቅርታና እርቅ የሚሉ በመጀመሪያ እርስ በርሳችን አሁን ያለነው ትውልድ መታረቅና ንስሐ መውሰድ ይጠበቅብናል። በሁለተኛ ከኛ በፊት ለተፈጸመው እኛ እና እኛም ዛሬ በመፈጸም ላይ ላለነው በደል ይቅር መባባል አለብን። በሶስተኛ ደረጃ ፈጣሪያችንን ስለበደልን ዝቅ ብለን ራሳችን አዋርደን ንስሐ እንገባለን። ከጳጉሜ 3 ጀምሮ እስከ ጳጉሜ 5 2015 ዓመተ ምህረት ጠዋት ድረስ በመላው ሀገሪቱ የንስሐና የጸሎት መርሃ ግብር የሚከናወንና በዛው ዕለት ከቀኑ 7 ሰዓት ጀምሮ በወዳጅነት መናፈሻ የሁሉም የሃይማኖት ተከታይ ምዕመናንን ጨምሮ የመንግስት አመራር፣ የፖለቲካ ፓርቲዎችና ጥሪ የተደረገላቸው እንግዶች እንደሚገኙ ተገልጿል። ዋና ጸሐፊው የመርሃ ግብሩን ዓላማ ሲያብራሩ የሚያጣሉንን ጉዳዮች መለየት ለሽግግር ፍትህ ምቹ ሁኔታዎችን ለመፍጠርና በአንድ ጀንበር ከመቶ ሺህ በላይ የሚሆኑ ምዕመናንን በንስሐና በይቅርታ መመለስ ከልዩነቶች ጋር አብሮ መኖር የሚችል ትውልድ መፍጠር መሆኑን አብራርተዋል። በዚህም ዝግጅት ፕሮግራም ላይ የሚጠበቁ ውጤቶችንም በጉባኤው ተቀምጠዋል። በአጭር ጊዜ የምንጠብቃቸው ውጤቶች የሚያጣሉንን ጉዳዮች መለየትና እልባት መስጠት፣ ለሽግግር ፍትህና ለሀገራዊ ምክክር ግብዓት የሚሆኑ ሁኔታዎች ወይንም ከባቢ እንዲፈጠሩ ምቹ መደላድል እንዲፈጠር ማድረግ፣ በቀጣይ ደግሞ በተደጋጋሚ ንስሐ በአንድ ጀንበር
سو بايكرتا باند جنبر يمين ملس عندما يهون يميت بقى إن بيهونم بعيدة توجين لو توجين ديمة تو سلام أي هجر خليه ينتوش قارب سلام عبر منور يميتشل تولد عندي فتر مدرج يراساتين تجغر براساتين مفتات بهالاتين تمكراتين بيبلت عندي دبر مدرج بعلم كف درجة يهجراتين قصتها بملك النت عندي وسا ماشل ودفيت يتبنى يقتشت مكنيات يميهونو قدوش إياك النسون ديهدو ماشل ناتشو በመግለጫው የተገኙት የሃይማኖት አባቶች ምዕመኑ ከወትሮ በተለየ መልኩ በቤተ እምነቶች በመታደም በዚሁ የጸሎትና የንስሐ ምራግብር ላይ እንዲገኙ ጥሪ አቅርበዋል። ሁላችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ዙሪያ ያላችሁት በየትኛውም በዓለም ዙሪያ ያላችሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ወገኖቻችን ይሄን ጊዜ በዚህ ጊዜ ካልጾን በዚህ ጊዜ ካላለቀስን በዚህ ጊዜ ንስሐ ካልገባን በዚህ ጊዜ ኃጢአታችን ለኃጢአተኝነታችን ዕውቅና ሰጥተን ልባችን በእግዚአብሔር ፊት ካላፈሰስን መቼም ልናደርገው ስለማንችል ይህንን እንድታደርጉ በእግዚአብሔር ስም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም በታላቅ አክብሮት እንጠይቃችኋለን። ሁሉም በየአለበት ይቅር አፍ ተባብሎ አፍ ተባብሎ ተውባ ተመልሶ አፍ ተባብሎ ለሀገራችን ዱዓ እንዳደርግ አደራ ለማለት ፈልጋለሁ። ብቋቹ ከ2015 ዓመተ ምህረት እንኳን በሰላም ወደ 2016 ዓመተ ምህረት አሸጋግራችሁ በተለይ መጪሁት አሁን እንደተገለጸው ከሁሉም በላይ እኛ ያንዳንዳችን ከቅዳሴ በፊት በየአገረ ስብከቱ በየቁም ስምና ተገኝተን በማቀጸው ቁጻራ ጸሎት እንድንጸልይ እንዱም በመሰው መስዋዕት ቅዳሴ በልዩ ሁኔታ እንድንሳተፍና ለአገራችን ሰላም በተሰበረ ልብና ሀዘን በተሞላበት ልብ ወደ ፈጣሪ መጸለይ ይገባናል። በተለይ መጋቢዎች በእለቱ መልእክት የምታስተላልፉ ወንጌላውያን እና አስተማሪዎች ቃለ እግዚአብሔርን ስታቀርቡ ህዝቡን በነሲያ እግዚአብሔር ፊት እንድፈልግ መልእክት እንድታስተላልፉ እንድታስተምሩ በዛም ደግሞ ሁላችንም እግዚአብሔር ፊት እንድንፈልግ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት መልእክት ማስተላለፍ ይወዳሉ። እዚህ በየደረጃው ያላችሁት ቀሳውስት የሲኖዶስ መሪዎች የማይበራዊ መናን ቄሶችና አገልጋዮች ይህንን የጳጉሜ ወርን በተለይ ደግሞ ከፊት ለፊታችን ያለውን የኢሆድ ቅዳሴንና አገልግሎትን ከዚህ ከንስሐና ምህላ ከምስጋናም ጋራ በተያያዘ አጠናክራችሁ እንድትመሩ ስርዓተ ቅዳሴውንም በዚህ መልክ እንድታከናውኑ ለታይካቹ ፈልጋለሁ። ጉባኤው በዚሁ መግለጫው መጪው የ2016 አዲስ አመት መልካም ምኞታቸውን አስተላልፈዋል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላት በባህር ዳር ከተማ አስተዳደር ማረሚያ ቤት መምሪያ የሚገኙ ተጠርጣሪዎችን ናሐሴ 30 ቀን 2015 ዓ.ም ተመረጥ ጎብኝተዋል። የቦርዱ ሰብሳቢ አዝመራው አንዴሞ ለመገናኛ ብዙሃን ባለሙያዎች በጉብኝቱ ከተጠርጣሪዎች ጋር ስላለው ሰብአዊ መብት አያያዝ ውይይት በማድረግ መረጃ መሰብሰባቸው ነው የተናገሩት። በጉብኝቱም በተጠርጣሪዎች አያያዝ ዙሪያ የተመለከቷቸው መልካም ነገሮች እንዲጠናከሩና የሚታዩ ጉድለቶች እንዲታረሙ ማሳሰባቸውን ይዘግባል። ቦርዱ ከተጠርጣሪዎች ጋር ውይይት ማድረግን ጨምሮ የተጠርጣሪዎችን የማረፊያ ሁኔታም ጎብኝቷል። ተጠርጣሪዎች ወደ ማረሚያ ቤቱ ከመተላለፋቸው በፊት ስለነበረው ቆይታቸው በውይይት ወቅት ማንሳታቸውን ጠቁመው ቢስተካከሉ ያሉትንም ጠቅሰዋል። በጉብኝታቸው ተጠርጣሪዎች አስፈላጊው ግብአት በተሟላለት የማረሚያ ቤት ውስጥ መሆነው መመልከታቸውን ነው የተናገሩት። ከተጠርጣሪዎች ጋር በተደረገው ውይይት እንዲሟሉ የጠየቋቸው ጉዳዮች እንዲሟሉ ከሚመለከተው አካላት ጋር የሚመክሩ ስለመሆናቸው ነው የጠቆሙት። ተጠርጣሪዎቹ የህክምና አገልግሎት ሲያገኙ እንደነበር ማንሳታቸውን የገለጹት ሰብሳቢው ተጨማሪ ህክምና ለሚያስፈልጋቸው ደግሞ ማረሚያ ቤቱ አስፈላጊውን እንዲያደርግ ምክረ ሐሳብ ማቅረባቸውን ገልጸዋል። ከመርማሪ ቦርድ አባላቱ ጋር የተወያዩት የሰሜን ምዕራብ እዝ ዋና አዛዥና የኮማንድ ፖስቱ ሰብሳቢ ሌተናል ጀነራል ብርሃኑ በቀለ ተጠርጣሪዎቹ ወደ ማረሚያ ቤት ከመላካቸው በፊት ከሰራዊቱ ጋር እንዲቆዩና ህክምና
ያስፈልጋቸውም እንዲታከሙ መደረጉንም ገልጸዋል። በባህር ዳር ከተማ በአስቸኳይ ጊዜ አዋጁ በቁጥጥር ስር የዋሉ ተጠርጣሪዎች ሰባዊ መብት አያያዝ መልካም የሚባል ስለመሆኑም የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ተናግሯል። የኢትዮጵያ ሰባዊ መብቶች ኮሚሽን ኢሰመኮ ባለፈው ሳምንት ነሐሴ 26 ቀን 2015 ዓ.ም በአዋሽ 40 የሚገኙ ታሳሪዎችን መጎብኘቱንም አስታውሷል። ተመልካቾቻችን ከአሻም ዜናዎች ጋር አብራችሁን ስላላችሁ እናመሰግናለን። ዜናዎቻችን ቀጥለዋል። በዲሞክራቲክ ሪፐብሊክ ኮንጎ የ43 ሰዎችን ህይወት ለቀጠፈው የኃይል እርምጃ ሁለት የፖሊስ መኮንኖች ተጠርጥረው በቁጥጥር ስር መዋላቸው ተገልጿል። ባለፈው ሳምንት በኮንጎ ሰሜናዊ ምስራቅ የነበረውን የተቃውሞ ሰልፍ ለማረጋጋት ሁለት ከፍተኛ ወታደራዊ መኮንኖች በወሰዱት እርምጃ 45 ሰዎች ሲሞቱ 56 ሰዎች ለእስር ተዳርገዋል። የዲሞክራቲክ ሪፐብሊክ ኮንጎ የሀገር ውስጥ ጉዳይ ሚኒስቴር ፒተር ካዛዲ እንዳሉት ብጥብጡ በተከሰተባት የጎማ ከተማ አካባቢ የሪፐብሊካን የጥበቃ ክፍልንና የዲሞክራቲክ ሪፐብሊክ ጦር ሰራዊትን የሚመሩ ሁለት አዛዦች ማለትም ጀነራል ማይክ ሚኮምቤና ዶናት ባዊሊን ፖሊስ በቁጥጥር ስር መዋሉን ገልጿል። ምንም ነገር ለመደበቅ ምንም ፍላጎት የለንም ያሉት ካሲድ የተገደሉትን ቤተሰቦች እንዲጽናኑም ጠይቀዋል። ክስተቱ የተፈጠረው በኮንጎ የሚገኙትን የተባበሩት መንግስታት ድርጅት የሰላም ማስከበር ተልእኮን በመቃወም የዲሞክራቲክ ሪፐብሊክ ኮንጎ ዜጎች ጥሪያቸውን ለማስተላለፍ በወጡበት አፍታ መሆኑን አልጀዚራ በዘገባው አስታውሷል። የእስራኤል መንግስት እህልን ወደ ውጪ ለመላክ የምትጠቀምበት የጋዛ ሰርጥ መንገድ ላይ በርካታ ፈንጆችን ማግኘቱን ገልጿል። በእስራኤልና በፍልስጤም ግዛት መካከል ያለውን መሸጋገሪያ ቦታዎችን የሚቆጣጠረው የእስራኤል ጦር በኬረም ሻሎም በተባለ መሸጋገሪያ ላይ በሶስት መኪናዎች በተጫኑ አልባሳት ላይ መጠናቸው ከፍተኛ የሆነ ፈንጆች ተደብቀው ሊያልፉ ሲሉ መያዙን የእስራኤል መከላከያ ሚኒስቴር አስታውቋል። በዚህም ሚኒስትሩ ባወጣው መግለጫ የእስራኤል ጦር ከጋዛ ሰርጥ የሚወጡ የንግድ ቃዎችን በሙሉ እንዲታገዱ ማዘዙንም አስታውቋል። ከጋዛ ወደ እስራኤል የሚወስዱ መስመሮችን በማቆም መተላለፊያዎቹ ላይ የደህንነት ማስተካከያ ስራዎች እንደሚሰሩም እስራኤል ገልጻለች። ስራዎቹ ከተጠናቀቁ በኋላ በሚደረጉ የሁኔታ ግምገማዎች መሰረት አቅርቦቶች እንደሚቀጥሉም ተጠቁሟል። የፍልስጤም ባለስልጣናት በበኩላቸው ይህ ውሳኔ በከፍተኛ ሁኔታ ፍልስጤምን እንደሚጎዳ ነው የተናገሩት። ፍልስጤም አብዛኛውን የእህል አቅርቦቷን በእርዳታ እንደምትሸፍን የአልጀዚራ ዘገባ ጠቁሟል። የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን ሩሲያን ለመጎብኘት ማቀዳቸው ተሰምቷል። ፕሬዝዳንቱ ሩሲያን ለመጎብኘት ማቀዳቸውን የአሜሪካ ባለስልጣናት ዋቢ አድርጎ ቢቢሲ ዘግቦታል። በጉብኝቱም ከባድ ወታደራዊ መሳሪያዎችን አጠቃቀም በሚመለከት ሰፋ ያለ ውይይት እንደሚያደርጉ ይጠበቃል ተብሏል። መሰረት ነቃ። ሰሜን ኮሪያና ሩሲያ በአሜሪካ ለሚቃኙት የምዕራባውያን ሀገራት ፈተና ከሆኑ ውሎ ማደራቸውን የሚተነትኑት የድንበር ዘለል ስነ መንግስት አዋቂያን በርካቶች ናቸው። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ራሷን በልዕለ ኃያልነት ያስቀመጠችውን ሀገር አሜሪካን መፈታተን ከጀመሩም ከረምረም ብለዋል። ፕሬዝዳንቱ አሜሪካን ለመምታት በሚያስችላቸው መንገድ የድንበር ዘለል አህጉር አቋራጭ ባላስቲክ ሚሳኤል ልምምድ ማድረግ ከጀመሩም እንዲሁ ከራርመዋል። ፖለቲካን በቀልድ መሳይ ቁም ነገር አዋስተው እንደሚተነትኗት አዋቂያን ሳቤ ፕሬዝዳንት ኪም ጆንግ ኡን ለአሜሪካ መሪዎች ዛቻና ማስፈራሪያ መልስ የሚሰጠው በዚህ አህጉር አቋራጭ ድንበር ዘለል ሚሳኤል ልምምዱ በኩል ነው። በሌላ በኩል ሩሲያ በዩክሬን ላይ ልዩ ወታደራዊ ዘመቻ ስትል በመጥራት የገባችበትን ጦርነት ተከትሎ ለዩክሬን የመሳሪያና ሌሎች አቅርቦት የሚያደርጉት የምዕራባውያን ሀገራት መሪዎችን ኃላፊነት የማይሰማቸው ፖለቲከኞች ሲሉ የሚጠሯቸው ፑቲን ሲሆኑ በሩሲያ ለሚደርሰው የጦር ወንጀል ተጠያቂ የሚያደርጓቸዋል። ምዕራባውያኑ በጉልበት የሀገራችንን ድንበር ሊያሰምሩ ይፈልጋሉ። የሚከተሉት ፖሊሲ የሚሄዱበት መንገድ ሁሉ ከሩሲያ ጋር ተጻራሪ ነው። የሀገራችንንና የህዝባችንን ጥቅም ለማስከበር እኛ እንበቃለን። ኃላፊነት የጎደላቸው የምዕራባውያን ፖለቲከኞች ለዩክሬን የሚያቀርቡት የጦር መሳሪያ ብቻ አይደለም፣ የምዕራባውያንን የጦር መሳሪያዎች ተጠቅመው የሽብር ወንጀሎች እንዲፈጽሙ ጭምር ነው። ዛፓድነ ወሩዥየ ውዥ ናኖሲሰ ፖ ፕሪግራኒችነ ናሴሎነ ፑንክቶ
بلغاروسك كورسك بلستي يهبن دهن دالي سمين كوريا وبرزدانت كيم جونغ اون روسيا لما غوبينيات بتيازا ورودا روسيا اندمياك انو يامريكا بالسلطانات تناغروال بالسلطانات واكلوم روسيا بيوكرين لما تاكيرو تورنت يمساري اقربوتنا كبار مساري اتاكاكم لاي اندمي ويا يو يمياساي يمر رجان دالا چوا ملاكتوال برزدانت كيم جونغ اون روسيا اندمي غوبينيونا كبرزدانت بوتين غار اندمي غنانيو بلوم وتادراوي مساري اقربوتنا اتاكاكم لاي اندمي مكرونجي كانوننا بوتاون بميملكت مچنايت اندهونا بتككل عالم تاوقونم بي بي سي زغبوال مكمچاچون بمهراب عالم يادرغو يمغنانياو تاروچ زوت بوتو بزيو زغبالهم يروسياوم هنا يسمين كوريا يمغنانيا بزوهان منم يالوت نغير يلم راساچون بغللتنگنت ياسقمطو يپوليتيكا تنتانيوچ اندميروت كهونه تاليا يالم سن سرعات يتقير متوال عالم بامريكا منفس كميقانيو يمراب عالم هاغرات ييوطا راسون باديس ملكو ياواقرنو سيلو بمدمت لايناچو نيويورك تايمز منچوچو نغروኝ ብሎ ይዞት በወጣው ዘገባው ኪም ጁንግ ኡን ከባባድ መሳሪያ በታጠቁ ባቡሮች ውስጥ የመጓዝ ድላቸው ሰፊ ነው ብሏል። ዘገባው አክሎም የሁለቱ ሀገራት መሪዎች ለመገናኘት የወሰኑት ዋይት ሃውስ በሰሜን ኮሪያና በሩሲያ በኩል የሚደረገው የመሳሪያ ድጋፍ እየተበራከተ ነው። ይህ ደግሞ አሜሪካን በእጅጉ ያሳስባታል መባሉን ተከትሎ መሆኑን ያብራራሉ። የአሜሪካ ብሔራዊ ደህንነት መስሪያ ቤት ቃል አቀባይ ጆን ኪርቢ ባወጡት መረጃ የሩሲያው መከላከያ ሚኒስትር ሰርጌይ ሾይጉ ሰሜን ኮሪያ በነበራቸው ጉብኝት ፕሬዝዳንት ኪም ጁንግ ኡን የመሳሪያ ሽያጭ እንዲያደርጉላቸው ለማሳመን ሞክረው ስምምነት ላይ ደርሰዋል። ሰርጌይ ሾይጉ ሰሜን ኮሪያ በነበራቸው ጉብኝት ወቅት ለይታ ከበቁት የሰሜን ኮሪያ ባላስቲክ ሚሳኤሎች መካከል የሃዋሶና ጉራ አቋራጭ ባላስቲክ ሚሳኤል እንደሚገኝበት ሰላም አቀፍ የመገናኛው ታሮች መዘገባቸው የሚታወስ ነው። የሃዋሶና ጉራ አቋራጭ ባላስቲክ ሚሳኤል ሰሜን ኮሪያ ወታደራዊ ተቋማትን ተጨማሪ ጉልበት የሚሰጣቸው እንደሆነ የተነገረለት ሲሆን ከኮቪድ ወረርሽኝ በኋላ ለመጀመሪያ ጊዜ ለይታ የቀረበ መሆኑም ተነስተዋል። ይሁንና እንደዘገበው ከሆነ የሩሲያው ፕሬዝዳንት ፑቲንና የሰሜን ኮሪያው ፕሬዝዳንት ኪም ጁንግ ኡን ወታደራዊ ተቋማት ላይ በጋራ በትብብር ለመስራት የሚያስችላቸውን ስምምነት ላይ መድረሳቸውን አክሏል። ታዲያ ከአሜሪካ በኩል ኪም ጁንግ ኡን ከሩሲያ ጋር የሚያደርገውን የመሳሪያ ሽያጭ እንዲያቆምና ወታደራዊ ተቋማት ላይ በጋራ በትብብር ለመስራት የደረሱትን ስምምነት እንዲያቆም በማሳሰብ ላይ እንደምትገኝ ተገልጿል። በተጨማሪም ሰሜን ኮሪያ እንደምትለው ለሩሲያ የጦር መሳሪያ ሽያጭን ጨምሮ ወታደራዊ ድጋፏን የምታደርግ ከሆነ እቀባን ጨምሮ መጠነ ሰፊ ጃውስት እንደምትገባ ነው የሚወጡ መረጃዎች የሚያመለክቱት። ምንም እንኳን ከአሜሪካ በኩል ኪም ጁንግ ኡን ወታደራዊ መሳሪያዎች አቅርቦት ላይ ቆም ብለው እንዲያስቡ ማሳሰቢያዎች ቢወጡም ወጣቱ መሪ ታዲያ የትኛውም ሀገር ወታደራዊ አቅም የሚገዳደር ቁመና እንዳላቸው መናገራቸው ይታወሳል። ዚግም ኡሪ ሙጃንግ욕ን ከወጥን ዊጌዶ ተዩንል 철저한 준비가 되어 있으며 우리 국가의 핵 የጦራላችን በየጊዜው ራሱን በማሳደግ ለየትኛውም ኃይል መልስ ለመስጠት ብቁ ሆኗል። ሀገራችን በኒውክሌር የሚቃጣባትን ጦርነት መከላከል ትችላለች። በጦር ኃይላችን ሙሉ እምነት አለን። የሚጣልበትን ማንኛውንም ግዳጅ ያለ ማመንታት በታማኝነት ይወጣል። ዩናይትድ ስቴትስ በመታከደው የሁለትዮሽ ጨዋታ የሀገራችን ወታደራዊ ትርኢት በተሳሳተ መንገድ ተረድታለች። እንተነን ማል ከደሮ ካንቶጆግ인 것이며 이는 조미 관계를 የደቡብ ኮሪያው የደህንነት ተቋም ባወጣው መረጃ ደግሞ ሶስቱ ሀገራት ማለትም ቻይና፣ ሩሲያና ሰሜን ኮሪያ ከወታደራዊ ትብብሩን ባለፈ ማህበራዊ አጸግብሮታቸውን በሚደግፍ መልኩ የባህል ትስስር በመፍጠር ላይ እንደሚገኙ አመላክቷል። የመረጃው ቡድኑ አክሎ እንደስጋት ያስቀመጠው ነጥብ የፒዮንግያንግን ጥቅም ሊጎዳ በሚችል መልኩ ሰሜን ኮሪያና ሩሲያ ጥምረት መፍጠራቸው ነው። ሌሎች ገለልተኛ የፖለቲካ ተንታኞች ደግሞ በሁለቱ ሀገራት መካከል የሚደረገው በጋራ በትብብር የመስራት ስምምነት ታክቲካዊና የሁለቱን ሀገራት ጥቅም የሚያስከብር ሲሆን በተቃራኒው ደግሞ የአሜሪካንን ፖሊሲና ባለም ስነ ስርዓት ውስጥ ያላትን ተሳትፎ ያዳከመ ነው ብለውታል። ማሳያ ያደረጉትም ሩሲያ በአሜሪካ ማቀቦች አማካኝነት የመሳሪያ አቅርቦቷ ላይ መዳከም የታየ ሲሆን ሰሜን ኮሪያ ደግሞ በተመሳሳይ የገንዘብ ፍላጎቷ ያያየለ በመሆኑ ስምምነቱ የሁለቱንም ጥያቄዎች የሚመልስ መሆኑን ነው። ዘገባዎቹ የሁለቱ ሀገራት መሪዎች እንደሚገናኙና አዳዲስ ስምምነቶች ላይ እንደሚደርሱ ከመግለጽ የዘለለ ያሉት ነገር ባይኖርም እንደ ኒውዮርክ ታይምስ ዘገባ ከሆነ ደግሞ ኪም ጁንግ ኡንና ፑቲን በሩሲያ ምስራቅ የባህር ጠረፍ በመትገኘው ቭላዲቮስቶክ ከተማ ውስጥ ሊሆን እንደሚችል አመላክቷል። ዘገባዎችን ለማስተናዳት ቢቢሲን፣ ኒውዮርክ ታይምስን፣ ዋሽንግተን ፖስትን፣ ኤሮ ኒውስንና ዘጋርዲያንን በማኝነት ተጠቅመናል። ተመልካቾቻችን ከአሻም ዜናዎች ጋር አብራችሁን ስላላችሁ በድጋሚ እናመሰግናለን። አሁን የቢዝነስና መጣኔ ሀብ ዘገባዎችን ወደ እናንተ እናሳልፋለን። አብራችሁን ሆኑ።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በ2015 በጀት ዓመት ከ7 ቢሊዮን ብር በላይ ገቢ ማግኘቱን አስታውቋል። ኮርፖሬሽኑ የ2015 በጀት ዓመት የዕቅድ አፈጻጸም ውይይት ነሐሴ 30 ቀን 2015 ዓ.ም አካሂዷል። ኮርፖሬሽኑ ከ56 ቢሊዮን ብር በላይ በሆነ ወጪ እየገነባቸው ካሉ 80 ፕሮጀክቶች መካከል 24ቱን በተጠናቀቀው በጀት ዓመት ማጠናቀቁንም ገልጿል። የኮርፖሬሽኑ ዋና ስራ አስፈጻሚ ጻሚ ዮናስ አያሌው በዚሁ ጊዜ ተቋሙ ያቅም ግንባታ የፕሮጀክት አስተዳደር ዲጂታላይዜሽን እና ኢንዱስትሪ ተኮር ማሻሻያዎችን በማድረግ የተሻለ ለውጥ ለማምጣት መቻሉንም አብራርተዋል። በተጠናቀቀው በጀት ዓመት ተቋሙ 8.49 ቢሊዮን ብር ገቢ ለማግኘት አቅዶ 7.12 ቢሊዮን ብር ማግኘቱንም ተቀምጧል። በበጀት ዓመቱ ኮርፖሬሽኑ ከታክስ በፊት 669.8 ሚሊዮን አጠቃላይ ትርፍ ማግኘቱን ጠቅሰው በዚሁም የቅዱን 83.8 በመቶ ማሳካታቸውን ተናግረዋል። በግንባታ ላይ ካሉት ቀሪ 56 ፕሮጀክቶች መካከል 22ቱ በተጠቀሰው በጀት ዓመቱ ውል ተፈርሞባቸው ወደ ስራ የገቡ መሆናቸውንም ተቀምጧል። የውጪ ምንዛሬ እጥረት፣ የወሰን ማስከበር ችግሮች፣ ሲሚንቶን ጨምሮ ሌሎች ግብአቶች በሚፈለገው መጠን አለመሟላትና የስራ ክፍያ መዘግየትን በበጀት ዓመቱ ካጋጠሙ ችግሮች መካከል እንደሚጠቀሱም ዋና ስራ አስፈጻሚው ተናግረዋል። 100 ሚሊዮን ብር ወጪ የተደረገባቸው የተለያዩ ፕሮጀክቶች መመረቃቸው ተገልጿል። በሐረሪ ክልል በ100 ሚሊዮን ብር ወጪ በገጠር ወረዳዎች የተከናወኑ የንጹህ መጠጥ ውሃ፣ የመብራትና የመንገድ ፕሮጀክቶች በክልሉ ርዕሰ መስተዳደር አርዲን በድሪ ተመርቀው ለአገልግሎት ክፍት መሆናቸው የታወቀው። በመረቃ ስነ ስርዓቱ ላይ ርዕሰ መስተዳድሩ አርዲን በድሪ እንዳሉት የክልሉ መንግስት በከተማና ገጠር ወረዳዎች መካከል ፍትሃዊ የልማት ተጠቃሚነት እንዲኖር በትኩረት ይሰራል። የንጹህ መጠጥ ውሃ ፕሮጀክቱ 11000 ዜጎችን ተጠቃሚ እንደሚያደርግ የተገለጸ ሲሆን የመንገድና ድልድይ እንዲሁም የኤሌክትሪክ ኃይል መሰረተ ልማት ፕሮጀክቶቹ የህብረተሰቡን ችግር ከመቅረፍ አንጻር ጉልህ ፋይዳ አላቸውም ተብሏል። ቻይና የቺፕ ኢንዱስትሪን ለማሳደግ 40 ቢሊዮን ዶላር ልትመድብ እንደሆነ ተገልጿል። ቻይና ለቺፕ ኢንዱስትሪ በሚል 40 ቢሊዮን ዶላር ለማሰባሰብ አላማ ያለው በመንግስት የሚደገፍ አዲስ የኢንቨስትመንት ፈንድ ልትጀምር ነው ሲሉ ጉዳዩን የሚያውቁ ሁለት ምንጮች ለሮይተርስ የዜና ወኪል ተናግረዋል። በዚህም በሀገሪቱ ከፍተኛ በጀት ከሚመደብላቸው ዘርፎች መካከል አንዱ ሊሆን እንደሚችልም ተገልጿል። ሮይተርስ በስም ያልገለጻቸው ምንጮቹን ጠቅሶ እንዳለው ለቺፕ ማምረቻ መሳሪያ ይሆናሉ ተብለው የተለዩ ቦታዎች እንዳሉም ተጠቁሟል። የቻይናው ፕሬዝዳንት ጂ ቺፒንግ ከዚህ በፊት እንዳሉት ቻይና በኢንዱስትሪው ራስዋን እንድትችል እንደሚሰራ ቀደም ብለው መናገራቸውንም አስታውሷል። ቤጂንግ ወታደራዊ አቅሟን ለማሳደግ የላቁ ቺፖችን ልትጠቀም ትችላለች የሚል ፍራቻ በመኖሩ ዋሽንግተንና ምዕራባውያን በቻይና ላይ ስጋት እንዳላቸው ይገለጻል። ቻይና በጣሊያን ውስጥ የቤተል ኤንድ ሮድ ፕሮጀክት ፍሬ ማፍራቱን ገልጻለች። አዲሱ የቻይናው የውጭ ጉዳይ ሚኒስትር ዋንግ ዩ ለጣሊያን ምክትል ጠቅላይ ሚኒስትር አንቶኒዮ ታጃኒ እንደተናገሩት በሀገራቱ መካከል እያደገ ያለው ትብብርን ተከትሎ የጣሊያን ምርቶች ወደ ቻይና እንዲገቡ ማድረጉንና በሁለቱ ሀገሮች መካከል ከፍተኛ የሆነ የንግድ ትስስር መኖሩን ተናግረዋል። የሁለቱ ሀገራት ግንኙነት በርካታ ዘመናትን ያስቆጠረና የጸና ነው ሲሉ ዋንግ ከታጃኒ ጋር ባደረጉት ውይይት የቡድን 7 አባል ሀገር መሆኗንም አመላክተዋል። የቢዝነስና ምጣኔ ሀብት ዘገባዎች ተጠናቀዋል። ተመልካቾቻችን ለዕለቱ ያዝናቸው ዜናዎች የተከታተላችኋቸውን ይመስሉ ነበር። ተድባበ ማርያም አዛናው ዜናዎቹን እያሳለፍኩ ከእናንተ ጋር ቆይታ አድርጌያለሁ። ቀሪ አሻም ፕሮግራሞች ይቀጥላሉ። አሻም ለኢትዮጵያችን!